አይናቅም ስራ የሚንቅ ሰው ካለ በጣም አቅሙን ማያቅ ማንነቱን ነው ምንም አይነት ስራ አይናቅም ለምሳሌ እኛ አገር አካባቢ በአገራችን ስራን የሚንቁ ሰዎች አሉ የተወሰነውን ስራ አንስተው ይህንን ስራ የሚሰሩት እንደዚህ ናቸው ይህንን ስራ የሚሰሩት እንዲህ ናቸው እያሉ ስራ መስራት የተናቀነው ነው ስራ መስራት ጥሩ አይደለም እንዴ ብሎ ሰው እስከሚያስብ ድረስ የስራን ክብር ዝቅ የሚያደርጉ ሰዎች አሉ። ለምሳሌ ብረት ቀጥቃጭ ሆኖ መስራት ብረት ቀጥቃጭ ሆኖ መስራት የብረት ስራ መስራት በጣም የተከበረና የሚወደድ ስራ ነው ከአንቢያዎቹ መካከል ነብዩላህ ዳውድ አለይሂ ሰላም የብረት ቅጥቀጣ ስራ ነበር የሚሰሩት ግን አንዳንድ ሰው ብረት ቀጥቃጮችን እንደ ዝቅተኛ ነዋሪ እንደ ሆነ ነገር አድርገው ስም ለማጥፋትና ለማሸማቀቅ የሚፈልጉ ሰዎች አሉ አንደኛ የስራ ፍቅር የሌላቸው ሰዎች ናቸው ሁለተኛ የሰውን ክብር የማያውቁ ሰዎች ናቸው ሶስተኛ ደግሞ የራሳቸውን ደካማጎን ለመሸፈን የሚፈልጉ ሰዎች ናቸው አራተኛ ስለበለጧቸው ለመፎካከር አስበው ሊሆን ይችላል ብረትም ስራ የሚሰራ በአናጺነት ሞያም የተሰማራ በግንበኝነትም የተሰማራ በየትኛውም ሞያ የሚሰማራ ማንኛውም ሰራተኛ ስራው ከአላህ ዘንድ አክብራለሁ ያንን ስራ በመስራቱ ምንም አይነት ዝቅ የሚያደርገውም ነገር የለም የሚያስመጡት ከፍ ካሉ ግንበኞቹ ዝቅ ካሉማ ይሄማ እንግዲህ እንደ አላህ አዲል አይደለም ብሎ አላህን እስከ መውቀስ ድረስ የሚያደርስ ነገር ነው ግንብም የሚገነቡት ቆዳም እያለፉ ቆዳን የሚያዘጋጁ ቆዳ እየፋቁ ቆዳን የሚያዘጋጁትም ብረት እየቀጠቀጡ ለቢላዋም ለመዶሻም ለምንም የሚያዘጋጁትም እንደዚሁም አናጺ ሁነው የሚሰሩትም ግንበኛ ሁነውም የሚሰሩትም ኮርኔስ የሚሰሩትም የኮምፒውተርም ሰራተኞች የሂሳብም ሰራተኞች ማንኛውም ሙያ ላይ የሚሰማሩ አካላት በሸሪዓ የተወደዱ ናቸው ስራቸውን አላ ይወድላቸዋል ያከብርላቸዋል ከባህል አንጻር የብረት ቀጥቃጮችን ቆዳ የሚፍቁትን ወይ ደግሞ የሆነ ቀለል ያለ ብለው የሚያስቡትን ሊስትሮ መሆነ የሚሰሩትን ፌስታልን የሚያዞሩትን የሚጠላ ሰው ወይም የሚንቅ ሰው ወይም ደግሞ ከመናቁ የተነሳ አንጋባም ብሎ የሚያስብ ሰው የራሱን ደካማ ጎንድ ለመሸፈን ካልሆነ በስተቀር እስልምና ይሄንን ነገር አይቀበለውም ምን ችግር አለበት ስራ ነቢዩላህ ዳውድ ደካማ ናቸው ማለት ነው ልንጋባቸው አይገባም ማለት ነው ቆደ ነበር ስራ ነበር የሚሰሩት ብረት ቀጥቃጭ ነበሩ ምን ችግር አለበት ነቢያችን አለይሂ ሰላቱ ሰላም የራሳቸውን ጫማ ራሳቸው ሊስትሮ ነው ይሰፉት ነበር አሁን ጫማ መስፋት ወራዳ ነው ማሰብ አለብን እንዲህ አይነቱ አስተሳሰብ ሸሪአው የማይቀበለው ነውና በዚህ አጋጣሚ ብረት ላይ ስራ የምትሰሩት አቃቂሲ ፋብሪካም ቢሆን ዚህ ብረት ተራ ላይ ብረት የምትቀጠቅጡም ሊስትሮ ላይ የምትሰሩም እንደዚሁም ደግሞ በተለያዩ ሙያዎች ላይ የምትሰማሩ እስልምና ይደግፋችኋል እስልምና ያከብራችኋል ዑለማዎቹም ይደግፏችኋል ምንም አይነት ችግር የለባችሁም ተረጋጉ በራሳችሁ ተማመኑ ነው ግን ማሳሰቢያ ለኝ ማሳሰቢያ የምንድን ነው በምሰሩት ስራ ላይ ሁላችሁም የተጣራ የተዋጣለት አስተማማኝ የሆነ ስራ ስሩ كودايم مي فكوت استكاكو يفكو براتمكاتكت بدم بسرو انا اتي وشم بدم بدر go انتوني اواكروت ماندس وشم يواتا لا تو garage لا يمسر وشم مكينه بدم بسر تاشو سدت تادا تا لان النبي صلى الله عليه وسلم يقول ان الله يحب اذا عمل العبد عملا ان يتقنه الله ሰዎች ስራ ሲሰሩ አሳምረው እንዲሰሩት ይወዳል ብለዋል አሳምራችሁ ስሩ ዲኑ በጣም ይደግፋቸኋል ማንም አካል ከባህል አንጻር እንትን ቢሏችሁ ለማያቅ ሰው መቼም ምንም ልትሉት አይገባም እንጂ ያላወቁ ሰዎች ናችሁ ሰዎች ናቸው ይሄንን ያሉት እናንተ ልትረጋጉ ይገባል ለማለት ነው አጋጣሚውን ተጠቅሜ ይችን መልእክት ለማስተላለፍ ፈልግ